የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃዎችን እንድትሰሙ በዝርዝር ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። በዚህ የመረጃ ጥንቅራችን ተባብሶ በቀጠለው በሩሲያ ዩክሬን ጦርነትና በቻይና ታይዋን አሜሪካ የጦርነት ግብግብ ዙሪያ የወጡ አሁናዊ መረጃዎችን የምትሰሙ ይሆናል። ሩሲያ የዩክሬን ወታደራዊ ዘመቻዋን በማገባደድ ላይ መሆኗን አስታውቃለች። ቻይና በየትኛውም ጊዜና ሰዓት ታይዋንን መጠቅለል የሚያስችል አቅም እንዳላት ገልጻለች። የቻይናና ሩሲያ መሪዎች በጂሃ የመሪዎች ስብሰባ እንደሚገናኙ ተገልጿል። ፑቲንና ሺጂንፒንግ በቀጣይ ምዕራባውያንን ማንበርከክ በሚችሉባቸው ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። አሜሪካ፣ ብሪታንያ፣ ጀርመን፣ ፈረንሳይ፣ አውስትራሊያና ሌሎችም ምዕራባውያን ሀገራት የዩክሬን መንግስትንና ታይዋንን ለመጠበቅ ቃለ መሐላ ፈጽመዋል። አቅማቸው ፈቀደ መጠን የጦር መሳሪያ ድጋፍ ለማድረግም ተስማምተዋል። በዛሬው ዕለት ሩሲያ በዩክሬን ላይ የበቀል ክንዷን እያሳረፈችባት ትገኛለች ተብሏል። የዩክሬን ሁለተኛዋ ትልቅ ከተማ ካርኪቭ የሚሳይል ውርጅብኝ እየወረደባት ይገኛል። የቻይና ጦር በድጋሚ ወደ ታይዋን ደሴት ሚሳይሎችን ማስወንጨፉ ተገልጿል። እነዚህንና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። የጦርነት ተንታኞች ወደ ስድስተኛ ወሩ የተጠጋው የዩክሬን ጦርነት አቅጣጫውን እየለወጠ መሆኑን እየገለጹ ይገኛል። በክራይሚያ ተደጋጋሚ ፍንዳታ መፈጸሙን ተከትሎ ጦርነቱ በሩሲያ ክልል ውስጥ መካሄድ ጀመረ ብለዋል። ነገር ግን የሩሲያ ወታደራዊ ባለስልጣናት በሩሲያ ከተሞች ላይ ማንኛውም አይነት ጥቃት የሚሰነዘር ከሆነ የዩክሬን የህልውና ጉዳይ እንደሚያበቃለት እየዛቱ ይገኛል። የሩሲያ የመልስ ምት እጅጉን የከፋ መሆኑ ተገልጿል። ሁሉም አይነት የሩሲያ የቴክኖሎጂ የጦር መሳሪያዎች የተሞከሩትም ያልተሞከሩትም ያኔ ጥቅም ላይ መዋል እንደሚጀምሩ ተገልጿል። ሰሞኑን ሌላ አንድ የሩሲያ ከፍተኛ ባለስልጣን በክራይሚያ በተፈጸመ ፍንዳታ ከሀያ በላይ የሩሲያ አውሮፕላኖች መውደማቸውን ተከትሎ ክራይሚያ ቀይ መስመር ናት ማለታቸው ይታወቃል። ምንም እንኳን የዩክሬን መሪዎች በአደባባይ ጥቃቱን በዩክሬን ኃይሎች እንደተፈጸመ ደፍረው ባይናገሩም ለዜሌንስኪ ታማኝ የሆኑት የምዕራቡ ሚዲያዎች ግን ጥቃቱ በኪየቭ ስለመፈጸሙ መረጃ እንዳላቸው ዘግበዋል። ዋሽንግተን ፖስት እና ኒውዮርክ ታይምስ ይህንን አረጋግጠናል ብለዋል። ፕሬዚደንት ዜሌንስኪ ከተደጋጋሚ ጥቃቶች በኋላ ተጠይቀው በሰጡት ምላሽ የሩሲያ ወታደራዊ ማዕከላትን ማውደም የዩክሬናውያን ሕይወት ይታደጋል ብለዋል። ፕሬዚደንቱ በግልጽ ጥቃቱን ስለመፈጸማቸው ለመናገር አልደፈሩም ተብሏል። ሆኖም ግን በርካቶች ፍንዳታው የተፈጸመው ወደ ሩሲያ ክልል ሰርገው በገቡ በዩክሬን ኃይሎች ሊሆን እንደሚችል እየገለጹ ይገኛል። ይህ በእንዲህ ያለ በዛሬው ዕለት ሩሲያ በዩክሬን የበቀል ክንዷን እያሳረፈችባት ትገኛለች ተብሏል። ዩክሬን በፑቲን የሩሲያ ቅድስት ከተማ በተባለችው ክራይሚያ ላይ ጥቃት መሰንዘሯን ተከትሎ ጦርነቱ ተፋፍሞ ቀጥሏል። ሩሲያ በአየር በምድር ታይቶ የማይታወቅ ጥቃት እየሰነዘረች ትገኛለች ተብሏል። በተለይም ደግሞ የዩክሬን ሁለተኛዋ ትልቅ ከተማ ካርኪቭ የሚሳይል ውርጅብኝ በአየር በምድር እየወረደባት መሆኑን የሀገሪቱ ከፍተኛ ባለስልጣናት አስታውቀዋል። የክልሉ ከንቲባ ያለፉት 24 ሰዓታት የሩሲያ ጥቃት በካርኪቭ እጅግ የከፋ መሆኑን ሳይደብቁ ተናግረዋል። ሩሲያ በሱ-34 በሱ-57 እና በሚግ 35 ቦምብ አውሮፕላኖች ባዘነበችው ሚሳይል የዩክሬን ሁለተኛዋ ትልቅ ከተማ ካርኪቭ ትላልቅ ህንፃዎቿ የአመድ ክምር ተደርገዋል። በተጨማሪም የሀገሪቱ ጦር ሰራዊት ቁልፍ የሚባሉ ወታደራዊ ማዕከላትም ካምፕና የመሳሪያ ማከማቻዎቹ እንደወደሙም የሩሲያ ሚዲያው ዘግበዋል። የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ሀገራቸው በአንድ በኩል ድል እየቀናት መሆኑን፣ በሌላኛው በኩል ደግሞ እየወደመች መሆኑን እየገለጹ ይገኛል። ዜሌንስኪ ተጨማሪ ኃይለኛ መሳሪያዎችን ጠይቀዋል። በአሜሪካዎቹ ከባድ መሳሪያዎች የሩሲያን ወረራ
እየመከቱ መሆኑን የገለጹት ፕሬዝደንቱ ተጨማሪ ላኩልን ብለዋል። ሃይማርስና ሌሎችንም የተራቀቁ መሳሪያዎች እንፈልጋለን ስለማለታቸው የምዕራቡ ዓለም ሚዲያዎች ዘግበዋል። ዜሌንስኪ ረጅም ርቀት መጓዝ የሚችሉ የሩሲያ ክልሎችን የሚያደበዩ ሚሳይሎች ከአጋር ሀገራት እንዲሰጣቸውም አጥብቀው ጠይቀዋል። ሩሲያ ግን ከአሜሪካ ለዩክሬን ድጋፍ የተደረጉትን አብዛኞቹን የጦር መሳሪያዎችን እንዳወደመች እየገለጸች ትገኛለች። እስካሁን ባለው መረጃ አሜሪካ 15 የሚደርሱ የሃይማርስ ስርዓቶችን ለዩክሬን ድጋፍ ያደረገች ሲሆን ከእነዚህም ውስጥ 9ኙ ሩሲያ የአመድ ክምር አድርጌያለሁ ብላለች። ሰሞኑን ዜሌንስኪ በዕለታዊ የቪዲዮ መልእክታቸው ከመከላከል ወደ ማጥቃት እንደገቡ መናገራቸውም ይታወቃል። ወታደራዊ ተንታኞች ቭላዲሚር ፑቲን የሩሲያ ቅድስ ስፍራ ብለው በሚጠሯት ክራይሚያ የተፈጸመው ጥቃት ወይንም ፍንዳታ ዩክሬን በሩሲያ ክልል ጥቃት መሰንዘር እንደምትችል ያሳየ መሆኑን ገልጸዋል። በተቃራኒው ደግሞ የሩሲያ የመከላከል አቅም ምን ያህል የሳሳ መሆኑን አሳይቶናል ብለዋል። የሩሲያ ባለስልጣናት ግን የተከሰቱትን ፍንዳታዎች ቀለል በማድረግ በትንሽ ስህተት የተፈጠረ ሊሆን እንደሚችል ተናግረዋል። የሆነ ሆኖ በፍንዳታው የቭላዲሚር ፑቲን ሩሲያ ከ20 በላይ የጦር አውሮፕላኖችን እንዳጣች እና ዋጋቸው 1 ቢሊዮን የአሜሪካ ዶላር እንደሚደርስ የብሪታንያ መከላከያ ሚኒስቴር አረጋግጫለሁ ብለዋል። ይህ በእንዲህ ያለ ቭላዲሚር ፑቲንና ሺጂንፒንግ በቅርቡ ፊት ለፊት እንደሚገናኙ ተገልጿል። የኢንዶኔዥያው ፕሬዝደንት በህዳር ወር በባሊ በሚደረገው የጂያ የመሪዎች ጉባኤ ላይ ከሩሲያና ቻይና መሪዎች ጋር ለመገናኘት እቅድ እንዳላቸው ገልጸዋል። ሺጂንፒንግ ይመጣሉ፣ ፕሬዝደንት ፑቲንም እንደሚመጡ ነግረውኛል በማለት ዊዶዶ ለብሉምበርግ ኒውስ ተናግረዋል። ሁለቱም መሪዎች በጉባኤው ላይ እንደሚገኙ የመጀመሪያው ማረጋገጫ ነው ተብሏል። ሩሲያ ዩክሬንን ከወረችበትና ቻይና ታይዋን ላይ ከዛተች ወዲህ የሚደረግ የመጀመሪያው ዓለም አቀፍ ጉባኤ ይሆናል። የህዳር ወር የመሪዎች ጉባኤ ብዙ ይጠበቃል። የአሜሪካው ፕሬዝደንት እንደሚገኙ ተገልጿል። ከሩሲያው ፕሬዝደንት ፑቲን ጋር ይገናኙ ወይንም አይገናኙ እስካሁን ድረስ የታወቀ ነገር የለም ተብሏል። ሪፖርቶች ግን በስብሰባ ወይንም ከጎን በኩል በቅርቡ ጆ ባይደን፣ ቭላዲሚር ፑቲንና ሺጂንፒንግ ፊት ለፊት ሊገናኙ እንደሚችሉ ጠቁመዋል። አብዛኛው የዓለም ክፍል ፑቲን ዩክሬንን ለመውረር መወሰናቸውን ባወገዘበት ወቅትና ቻይናና ሩሲያ ገደብ የለሽ ስትራቴጂያዊ ትብብር ባወጁበት ጊዜ ጉባኤው መካሄዱ ልዩ ያደርገዋል ተብሏል። ቀደም ሲል አሜሪካ ጂሃ ሩሲያን ከአባልነት እንዲያስወግድ ጠይቃ እንደነበር ይታወቃል። በሩሲያና ዩክሬን ጦርነት ምክንያት ሩሲያ አሜሪካን ጨምሮ ከምዕራባውያን ጋር ወታደራዊ ፍጥጫ ውስጥ የገባች ሲሆን ቻይና ደግሞ በታይዋን ጉዳይ በተለይም ከአሜሪካ ጋር ወታደራዊ ትብብር እስከ ማቋረጥ የደረሰ ቅራኔ ውስጥ ገብታለች። በቡድን ሀያ ሀገራት ስብሰባ ላይ የዩክሬኑ መሪ ቮልዲሚር ዜሌንስኪ ተጋብዘዋል። የኢንዶኔዥያው ፕሬዝደንት ጆኮ ዊዶዶ በሩሲያና ዩክሬን መካከል ያለውን ግጭት በሽምግልና ለመፍታት ጥረት እያደረጉ መሆኑም ተገልጿል። በሌላ በኩል ሩሲያ ለተባበሩት መንግስታት ድርጅት ስብሰባ ኒውዮርክ ለሚጓዙት የውጭ ጉዳይ ሚኒስትሯ ቪዛ እንዲሰጣት ጠይቃለች ተብሏል። ሩሲያ በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለሚወክላት ልዑክ የቪዛ ጥያቄ ማቅረቧን አስታውቃለች። በአሜሪካ የሚገኘው የሩሲያ ኤምባሲ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ለሚወክለው ቡድን የቪዛ ጥያቄ ማቅረቧን ገልጸዋል። ኤምባሲው ጥያቄውን ለአሜሪካ ውጭ ጉዳይ መስሪያ ቤት ስለማቅረቡ የሩሲያው መገናኛ ብዙሃን ሩሲያ ቱዴይ ዘግቧል። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያ የምትወከለው በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ መሆኑን አስቀድማ መግለጿ ይታወቃል። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በፈረንጆቹ ከመስከረም 13 እስከ 20 እንደሚካሄድ
የወጣው መርሃ ግብር ያመላክታል። ሩሲያን በዚህ ስብሰባ ላይ ለሚሳተፉ ሰርጌይ ላቭሮቭ እና ልዑካቸው ወደ አሜሪካ የመግቢያ ቪዛ መጠየቋ ተሰምተዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ዘንድሮ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ እንደማይገኙ ቀድመው መግለጻቸው ይታወሳል። ይህ በእንዲህ እያለ የቻይና ጦር በድጋሚ ወደ ታይዋን ደሴት ሚሳይሎችን ማስወንጨፉ ተገልጿል። የታይዋን መንግስት አሁንም ድረስ ከቻይና በተለያየ መንገድ ጥቃት እየተሰነዘረበት መሆኑን ገልጿል። በቻይና ኢላማ ውስጥ ገብተው የነበሩትን ነገሮች ለመግለጽ አልፈለገም ተብሏል። የቻይና ሚዲያዎች የሀገሪቱ ጦር ከሁሉም አቅጣጫ አሁንም በተጠንቀቅ ላይ እንደሚገኝ አስታውቀዋል። ታይዋንን ለመጠበቅ በሚል በምዕራባውያን በኩል የሚመጣ ማንኛውንም አይነት እንቅስቃሴ ለመመከት ተዘጋጅተዋል ብለዋል። የቻይና ጦር በአሜሪካም ሆነ በሌላ ሶስተኛ ወገን ኃይል ጠንካራ እርምጃ እንደሚወስድ መግለጹን ዘግበዋል። ከሳምንት በፊት ቻይና ታይቶ የማይታወቅ የተባለውን ከባድ ወታደራዊ ልምምድ በታይዋን ዙሪያ በአየር በምድር ማድረጓ ይታወቃል። ይህን ተከትሎም አሜሪካ በግዋምና በሃዋይ ያለው የጦር ሰፈሯ በቻይና ላይ እርምጃ ለመውሰድ እንዲዘጋጅ ማድረጓ ይታወቃል። በተጨማሪ በታይዋን ቅርብ ርቀት የሚገኙት የአሜሪካ ሰርጓጅ መርከቦችና ቦምብ ጣይ አውሮፕላን ተሸካሚ መርከቦች በተጠንቀቅ ላይ መሆናቸው ተገልጿል። ወታደራዊ ተንታኞች አሜሪካ እንደዛተችው ጦር ሰራዊቷን ታይዋን በማስገባት ቻይናን ጦርነት ትገጥማለች ብለው እንደማይጠብቁ ተናግረዋል። ነገር ግን ፕሬዚደንት ጆ ባይደን ከአንዴም ሁለት ሶስት ጊዜ ታይዋን ለመጠበቅ አስፈላጊ ከሆነ አሜሪካ ጦር ሰራዊ ቷን ታይዋን ታስገባለች ብለዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ።